كبر عبها الجن ملاك أمارات سوديك يزي من قاد أباكي يزي من قاس تدداري أين تقزي عبير كهنات وندموش ليا كونات يبيت كريستيان فرتقيت كهنات عقل لوش متونزو كريستيان ندمنا مشاتشو يما يتشالو ناس شلو يما يتالفو ناس ألفو زي ساعت زي لت يادر رسنا ملاك مسيانا يدرسو يما ملاك يولاني تاملاك ملجان ناس ألوت يكدوس ميكايل ترادين نتايلي اسكي هلاك من يما لومن ارسل ارساتشن النتايعي بزيج تكت دقيق عندنا قرانا ليهنن قال يتناقروا كدوس أولوس لإبراويان سويتش يإبراويان سويتش بتعام بتعام روك هم يبالو بسرا بهايمانوت ببزونة قر فتنو قال يسمو اللت فتنو يتمارو اللت بزونة قر يقرقو اللت ملك هم سويتشنا نقرقل لكن دنيا عندي چنقر نبرباتشو تلك چنقر چنقراتشو من دنو كلو ملك همناتشو بمن سيمتا بغل سيمتا عندنات سيبالغن چگر اللباج نا قدوس قولوس كاستماراتشو انجدي ودا اسرا هلت ملكتو چالو ودا اسرا سوست ملكتو چالو سوستو لسونو اسرو دقمو لحاقرو چه تسافل اسرا سوستو ستين نبتر رومي قدارو لي كورونتوس غلاتيا إفسون، فيليبسيوس، تسالونكي، نسوه لتولتا لاتشو، كولاسيس، سابات تدرس نارلة، تيموتيوس، تيتو، فيليمونا الكوين، أسر، إبراويان، أسرهان ناتشو. نا، أون النزيمة لكتوتشا، نزيمة لكتوتش، إيزورة سياستمر، በጣም በፍቅር ነው ያስተማረ ግን በእያንዳንዱ በየደረሰበት ከተማ በየደረሰበት ህዝብ አንዳንድ ችግር አይጣፋም ሮሜዎች የዛር ነበረባቸው ያጥሎስ የኬፋ ይባባላል ቆሮንቶሶች ጣዖትና ዝሙት ነበረባቸው ገላትያዎች ድንዛዜ ነበረባቸው የተሰቀለውን ኢየሱስ ክርስቶስን ለማየት ይደነዝዙ ነበር ይሞቁና ዞረሲ كله من ذي الشجرة اللي باج يأبراهو يعنقن بتعام يتمشو هزبوش ناتشو بتعام ملكام هزبوش ناتشو شجرة شوقن إرس ورساتشو أي تايو لراساتشو أي هونو هم بزوي تبعوي زيمبلو أقربت كنقو أنقواتشن هني لراسي علاو كبنو من نادم كو يسو بيت يسو نقر بتعام يشان كنال لك أبدنال سلسو سيبان تنيتنا النار نغرغن سلا راساتشن سيبال غسقل قل قل يالن وسطاتشن ميغوسقل نو وسطو ميغوسقل وجو ميغوسقل لسو غن يمان هوناو نغر تبدرن تلقتنم بون نادرغالن يمن كون يسو كون يراساتشن غداي سيون غن وي غيزي سنفج وي انتن سن لراساتشن يتطالن نونال سلازي كدوس أوروس النزيم سووش تسنابتو مهيد نبربت يسقف الله شو سنتم إرافنو إبراويان لا يالو أسرحسوس تم إرافن مش أرشو مإراف سيسقف الله شو ودرسات شن كمان تعطات شن بفيد مستنقك أسدتوات شو نبر عدر أسدتوات شو نبر إبراويان أسرحسوس سوات تلي يكزيالرن كالي تناقروات شون وانو تشاتشو ناسبو የኑሯቸውን ፍሬ እየተመለከታችሁ በእምነት መስሏቸው አደረብሏቸው ነገር ነገር ግን እዚህ ዕብራውያን 10:24 ላይ እንደዚህ አላቸው የተስፋን ቃል የሰጠው የታመነ ነው የተስፋን ቃል የሰጠው ምን ያለ ነው የታመነ ነው የሞተልን የታመነ ነው ያዳነን የታመነ ነው በአባቴ ብዙ መኖሪያ ስፍራ አለና ሄጄ ስፍራ አዘጋጅላችኋለሁ መጥቼ ወስዳችኋለሁ ያለ ቃል ምን ያለ ነው የታመነ ነው
ግን ያንን ቃል ለመውረስ ያንን ቦታ ለመውረስ እግዚአብሔር ካዘጋጀልን ቦታ ለመግባት አንድ ነገር እናደርጋላችሁ ምን ሲሉት እንዲህ አላችሁ ለፍቅርና እስኪ በሉ ለመልካም ሥራ እንድንነቃቃ እርስ በርሳችን እንተያይ ባንዳንዶች ዘንድ ልማድ እንደሆነው መሰባሰባችንን አንተው እርስ በርሳችን እንመካከር እንጂ ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህን አድርጉ አብልጠን እናደርገው ነገር ምንድነው የመጀመሪያ ስንነቃ ለፍቅርና ለምን መንቃት ለመልካም ሥራ ሁለቱ አይለያዩማ ለፍቅርና ለምን ለመልካም ሥራ ምንነቃው በቃ ለዚህ የምንነቃው ተስፋ ይዘን ምንነቃው ተመስገን አምላኬ ነጋ ብለን የምንነቃው ለፍቅርና ለመልካም ሥራ ይሄንን ነገር ለማድረግ ግን አንድ ነገር አለ እርስ በርሳችን ምን ማለት አለብን መተያየት አለብን ብቻችንን ምንም ልናደርግ አንችልም ሰው ብቻው ምንም ማድረግ እኮ ያልቻለው ስላቃተው አይደለም አምላካዊ ቃል ነው አምላካዊ ቃል መቼ መቼ አልፍ መቼ መቼ አይሻ እስቲ አራት ወንጌሎች አሉ አራት ወንጌሎች ሲነበቡ መነሻ አላቸው ማሳረጊያ መዝጊያ ቃል አላቸው የማቴዎስ ወንጌል ካህናትም ዲያቆናትም ዘምሩ መዝጊያው ምንድነው መዝጊያው የማቴዎስን ወንጌል ካህኑ ዋናው በዋናነት የሚቀድሰው ሰራዩ ካህን አንብቦ ሲጨርስ ምንድነው የሚለው ሰማይና ምድር ያልፋሉ ቃሌ ግን አያልፍም የማርቆስ ወንጌል ሲነበብስ ሰሚ ጆሮ ያለው መስማት ይስማ የሉቃስ ወንጌል ሲነበብስ የቤተክርስቲያን ስንት አመት ሆነታ ሁለት አመት በሁለት አመቱ ስንት ውህዶች አሉ 104 ውህዶች አሉ 104 ውህዶች ያስቀደሰ ሰው አለ እርግጠኛ ነኝ 104 ውህዶች ያስቀደሰ እጭን ቃል አልሰማተም ማለት አው ከዛ በፊት አሁን 70 አመት የሆነው ሰው 70 አመት ያስቀደሰ ነው እንጂ ምን ነበር የሚሉት ቢል አስም በድኑ ነበር ያለው ማለት ከኦሪትና ከነቢያት አንዲት ቃል ከመጣልፍ ወይ ከመጥወድክ የሰማይና የምድር ማለት ይቀላል የዮሐንስ ወንጌል ጋር ሲደርስ በወልድ ያመነ የዘላለም ህይወት አለው በሉ እነዚህ ነው ያሉ የማቴዎስ ወንጌል ሰማይና ምድር ያልፋል ቃሌ ግን የማርቆስ ወንጌል የሚሰማ ጆሮ ያለው መስማትን ይስማ የሉቃስ ወንጌል ኮሪትና ከነቢያት አንዲት ቃል ከመጥወድክ የሰማይና የምድር ማለፍ ይቀላል የዮሐንስ ወንጌል በወልድ ያመነ የዘላለም ህይወት አለው እነዚህ አራቱ ሌላ ትምህርት አላቸው ነገር ግን ቃሉ ሁሉም የሚናገረው ስለ ቃሉ አያልፍም አይሆንም ካለ አይሆንም ነው ማን ይሆናል ካለስ ይሆናል ለሱ ሐሳብ ለሱ ቃል ከልካይ የለው አሜሪካ ሚሳኤል ወጥሰራ እስራኤል መቃወሚያ ተሰራለች እግዚአብሔር ግን ለሚያደርገው ነገር ለሐሳቡ ከልካይ የለው ከሱ አፍ የሚወጣ ቃል እሱ ሚለውን አድርጎ ብቻ ነው የሚመለስ ሌላ ነገር ጭራሽ አያደርግም ማን ያለውን ብቻ ነው የሚያደርገው ራሱ እግዚአብሔር ያለውን አድርጎ ብቻ ነው የሚመለሰው ትንቢተ ኢሳይያስ ላይ እንደዚህ ይላል ትንቢተ ኢሳይያስ ምዕራፍ 55 ቁጥር 9 ጀምሮ እግዚአብሔር ከሰማይ ከምድር ከፍ እንደሚል
እንዲሁ መንገዳችሁ ከመንገዴ ሐሳባችሁ ከሐሳቤ ከፍ ያለ ነው ዝናብና በረዶ ከሰማይ እንደሚወርድ ምድርን እንደሚያረካት ታበቀልና ታፈራ ዘንድ እንደሚያደርጋት ዘርን ለሚዘራ እንጀራንም ለሚበላ እንደሚሰጥ እንጂ ወደ ሰማይ እንደማይመለስ ከአፌ የሚወጣ ቃል እንዲሁ ይሆናል የምሻውን ያደርጋል የላኩትን ይፈጽማል እንጂ በከንቱ ወደኔ አይመለስም ቅዱስ ጳውሎስ የብሉይ ኪዳን ጎበዝ ተማሪ ብሉይን ጥንቅቅ አርጎ ይዟታል ለዕብራውያን ሲነግራቸው ለፍቅር የምትነቁ ሰዎች ብዙ ናችሁ ለመልካም ሥራ የምትነቁ ሰዎች ብዙ ናችሁ ግን ፍቅርና መልካም ሥራውን ለመስራት ከሌላው ጋር ስለማትተያዩ ጠብ የምታደርጉት ሊሞላ አልቻለም የምታጎርሱት ሊያጠግብ አልቻለም የምታጠጡት ሊያረካ አልቻለም አላችሁ እንዴ ብቻችሁን ምንም ልታደርጉ አትችሉም እንኳን እናንተ አላችሁ ከእግዚአብሔር ጋር 500 ጊዜ ቃል በቃል የተነጋገረው ሙሴ በአማቱ ምክር ነው የተመለሰው ኦሪት ዘጸአት ምዕራፍ 18 ቁጥር 18 ላይ እንደዚህ ይላል ዛሬ ምክሬን ስማ ይላል ዛሬ ምንን ስማ ምክሬን ስማ ሽማግሌ ያሳጣ ጉልበት ጥሩ ነው እውቀት ጥሩ ነው ወጣትነት ጥሩ ነው ማስተዋል ግን ካለ ሽምግልና አይመጣም በታምር አይመጣም በአንድ ዘመን ክፉ ንጉሥ ተነሳና ቀበጠ ሲቀበጥ ምን አለ ሁሉም ነገሥታት ቤተ መንግሥት አላቸው እኔም አለ ነገር ግን ሌሎች ነገሥታት የሌላቸው ቤተ መንግሥት ምድርን የለቀቀ ቤተ መንግሥት ከፍ አድርጋችሁ ሰሩልኛል መሬት አልነካላችሁ የነገሰበት ዘመን ላይ የመጀመሪያ የሰራው ሥራ ሽማግሌ ነበር ያጠፉ ተጨነቁ ተጠበቡ ከዚያ የአንድ ሽማግሌን መደበቅ የሚያውቅ ሰው ነበረና ፈጥኖ ወደዛ ሽማግሌ ዋሻ ሄዶ እንደዚህ ያለ ንጉሱ እንዴት አድርገን እንስራለት ተጨነቀ ሊፈጀን ነው እንደናንተ አይ ይሄን ማቀላል ይሄን መስራት ካልቻላችሁማ ቢፈጃችሁ ይችላል እንዴት አርጎ ነው የሚሰራው መሰረቱ እኮ መሬት አይነካም ታዲያ እሱ ጋር አይደል ያለው ሂዱና ንጉስ ወይ ሁሉን አዘጋጅተናል መሰረቱን ባየር ላይ ጣሉልንና እኛ ከዛ ቀጥለን እንገነባለን ባሉት አላችሁ ለንጉሱ የመልእክት ሲነግሩት ንጉሱ ምን አለ ያልሞተ ሽማግሌ ያለ ማለት ነው አለ ምን ያላለ ያልሞተ ምክር የሚመጣው ከየት ነው ከሽምግልና ከእድሜ ኖሬ ጸጋዬ ገብረ መድን እንኳን ሲጠየቁ ከርሶና ከጳውሎስ ኞኞ ማን ይበልጣል እንግዲህ ጳውሎስ ኞኞ ከአራት ያክፍል ነው ያቆም ግን ጥሩ ጋዜጠኛ ነበር ጥሩ ጸሐፊ ነበር እኚ ደግሞ ከሎሬትነት ማረግ ደርሰው ምን መልስ ሰጡ? ሁለታችንም እኩል ነን። እኔ በአንድ ነገር በልጣለሁ እሱም በአንድ ነገር ይበልጠኛል። እኔ ከትምህርት ቤት ዩኒቨርሲቲ እሱ ከእድሜ ዩኒቨርሲቲ ተመረቀ። እሱ በዘመኑ ያየውን የሰማውን ጆሮቹና አይኖቹ እኩል ሆነ ያዩለት እኔ በወሬ ላይ ሰማሁት። ስለዚህ እሱ በእድሜ ይበልጠኛል ዕውቀቱም የእድሜው ልክ ነው። እኔ ደግሞ በተማርኩ ተበርጠዋለሁ ግን ሁለታችንም እኩል የጠበብ ሰዎች ነን እና ለማስተዋል ረጋ ብሎ ነገሮችን ለማየት የሚመከረው መጽሐፍ ቅዱስ ፍርድ ቤት ዳኛ እኮ ስንት ዘመን ለፍቶ መጀመሪያ እስቲ በሽምግልና ምን በሉ ነው የሚል መጀመሪያ የጥም ቦታ ልትሄድ እግዚአብሔርን ብትጠይቁት ሽማግሌ ነው የሚፈልገው ዳኛው ምጠይቁት ሽማግሌ ነው ይፈልገው ቤተክርስቲያን ምትፈልገው ሽማግሌ ነው ትዳር ቢላ ሽማግሌ ነው ለርቅ ቢፈልግ ሽማግሌ ነው ስለዚህ ሽማግሌ መሐከል ሲኖር ከሰር ያለው ትውልድ በሰላም ካሰበበት ይደርስ እንኳን ሽማግሌ ሴት የሌለበት ቦታ ዋጋ የለም ለምን እንደሆነ ልንገራችሁ
50 ወንዶች ተሰብስቦ መንደር ሊመሰርቱ ይችላል። ቤት ለመስራት ግን አንድ ሴት ታስፈልጋለች። እውነት አሰብ አያችሁ ሴቶች ብቻ ናቸው እውነት የጾታ እኩልነት መቼም አንዳንድ ሰው ተንኮለኛ ነው አይደል? እና አንድ ወቅት ላይ ኢንተርኔት ላይ የጾታ እኩልነት የሚል ሁለት ፎቶዎች ወጥተው ነበር። ያየሰው አለ ምንነገር የጾታ እኩልነት ይላል ፎቶ። እና ሁለቱም ደክሟቸው ተቀምጠዋል ሶፋ ላይ። ሴቷ አርግዛ ወንዱ ቦርጫው ተጥቷል። ከዛ ጽሑፉ ምን ይላል? እሷ በተፈጥሮ እሱ በቢራ ይላል። እና ይህንን ህይወት ስም ብለን ወደ ኋላ ስንመለሰው ያለ ሽማግሌ ይሆናል? አይሆን። ሙሴ እንግዲህ አስቡ 500 ዓመት 500 ጊዜ ነው ከእግዚአብሔር ጋር ቃል በቃል የተነጋገረ። እግዚአብሔር አምኖት ህዝቡን መርታ እኔ ካዘጋጀሁበት አስገባ ብሎት እየመራቸው ያለ ሙሴ አጥብቆ ያዘ አንድ ነገር። ፈራጅ ሙሴ፣ አስተማሪ ሙሴ፣ መንገድ መሪ ሙሴ። ስለዚህ ምን ይሆናል? መንገድ ሲጓዙ ጉዳይ ያላቸው ሰዎች ከተደረደሩ ጉዞ ይቀርና ተራ በተራ ያስገባ ሲፈርድ ይውላል። ፍርዱን ሲጨርስ ደግሞ ዞር ሲል የእግዚአብሔር ህግስ ይሉታል። ደግሞ ለሃይማኖቱ ሰዎች ሲያስተምራቸው ይውላል። ከዛ በኋላ ደግሞ ያስብ ያስብ ያስብና መንገዱ ወዴት እንደሆነ ደመና ተጋርዶለት ብርሃን በርቶለት እንደገና መንገድ ይመራቸው። አማቱ ዮቶር ሽማግሌ ነው። አየና እንደዚህ አለው። ሙሴም አማቱን ህዝቡን እግዚአብሔርን ለመጠየቅ ወደ እኔ ይመጣሉ አለ። ነገር ቢኖራቸው ወደ እኔ ይመጣሉ። በዚያና በዚህ ሰው መካከል እፈርዳለሁ። የእግዚአብሔር ስርዓትና ህግ አስተምራቸዋለሁ፣ አሳውቃቸዋለሁ አለ። ዘጸአት 18:15 የሙሴም አማት አለ። ልብ ብላችሁ ስሙ። የምታደርገው ይህ ነገር መልካም አይደለም አለ። አሁን ሌላ ሰው ቢሆን ቡራ ከረዩ ነው። በፈረድኩ መንገድ በመራው አፈር ድሜ በቀባው እንዴት ልክ አይደለም ትለኛለህ። ታዲያ ማን ያደርገው ነው? ግን ሙሴ ጸጥ አለ። የምታደርገው ነገር መልካም አይደለም፣ አንተም ህዝቡን ትደክማላችሁ፣ ይህ የምታደርገው ነገር ይከብድሃል። መድከም ብቻ አይደለም ምን ይልሃል? ይከብድሃል። አንተም ከአንተም ጋር ያለው ህዝብ ትደክማላችሁ፣ አንተ ብቻህን ልታደርገው አትችልም አለ። ብቻህን ምን ልትለው? ልታደርገው አትችልም። እና ሲለው አሁን እመክርሃለሁ እና ቃሌን ስማ። ቃሌን ከሰማህ እግዚአብሔር ከአንተ ጋር ይሆናል። እግዚአብሔር ከአንተ ጋር ይሆናል። እንዴት? ነገራቸውን፣ ህገ እግዚአብሔሩን፣ ጸሎቱን አንተ አድርስ። ስርዓቱን፣ ህጉን አስተምራቸው። የሚያደርጉትን መንገድ፣ የሚሄዱትን መንገድ፣ የሚያደርጉትን ሁሉ ስራ አሳያቸው። መጀመሪያ አሳያቸው። አንተም ከህዝቡ መካከል ሰበካ ጉባኤ ሊጀመር ነው ማለት ነው። ከህዝቡ መካከል እግዚአብሔርን የሚፈሩትን የጥበብ መጀመሪያ ማንም መፍራት ነው። እግዚአብሔርን የሚፈሩትን ቀጥሎ ደግሞ እግዚአብሔርን ለመፍራት ማመን ያስፈልጋል። የታመኑትን ግፍ ረብ የሚጣሉትን ሰዎች ምረጥ፣ ከነዚህ መካከል ሹም፣ በህዝቡ ላይ ይፍረዱ፣ ጥቃቅኑን ነገር እነሱ ያስተዳድሩ፣ አውራውን ነገር ሁሉ ወደ አንተ ያምጡት፣ ታናሹን ነገር ሁሉ እነሱ ይፍረዱ። እነርሱ ከአንተ ጋር ሸክሙን ይሸከማሉ፣ ለአንተ ይቀልላል። ይህም ብታደርግ እግዚአብሔር እንዲሁ ቢያዝን መቆም ይቻላል፣ ደግሞም ይህ ህዝብ ሁሉ በሰላም ወደ ስፍራው ይደርሳል። እግዚአብሔር በሰላም ያደርሰን ካሰብንበት
كاسبن بيت لمدرس موسى يعلم يا الحزب يزو بتشاون بمهونو حزبهم دكمو اسم دكم اهون هي غوي ليو غوي كاسبن بيت من لا معناته لمدرس نجي ترتا غوي ادلم يزوتر غوي ادلم بعمت ميمطا غوي ادلم كاسبن بيت لمدرس يا 40 عامتون غزو ب 40 قن من جمرت يا ولت يا 3 عامت አይدرسوم يطفالو من يلالو يتبالون غزو اغزابير فيت عمتتن لماسبارك نو يا سماي املاك لياكناونل ملكام سرا اجوچاچن لملكام سرا سلامرتال يا سماي املاك لياكناونل وازي ما لا يدرسو لذي نو ارمياس تسفا يدرغنات كن يچناتنا دس يبلن ايتنماتال يعني ايناتال من يارغناتن تسفا يارغناتن سو تسفا سياتانو ميموت ميتقرو ميكاسو تسفاو سيچلم مجمريا متنفس يجمر متقواقور يجمر متكم يجمر كذا والا اجون سايود بغدتو لشيطان يسطنا ወደ አሰብክበት ወሰደኝ ይሏል አንተማ ብትኖር ዋጋ የለም ገመድ ያውል ይሏል ወይ ገመድ ይገባል ወይ መርዝ ይጠጣ ስለዚህ እግዚአብሔርን ስናመልክ ካለው ተወለድ ወይም ካለው ምን ነው ተጠጋ ሁሉ ያለው ሁሉ የሞላው ሁሉ የተረፈው ማለት እግዚአብሔር ከሱ ተወልደናል ከአብርሃም መንፈስ ቅዱስ በ40 እና በ80 ቀን አሁን ያቃተል ከሱ መጠጋት ተወልደና ግን ምን ማለት መጣቃት እና ልጅ ግዜ የኛም ቤተክርስቲያን የካናቱንም የመመናኑንም ህይወት ስናል ያልታደለ ያገር ቤት ያለ ያልታም ልጅ ታቃላችሁ ያልታደለ ያልታም ልጆች አሉ። እንግዲህ ዘመን ተቀይሮ ይሆን አይሆን አላውቅ። ከኛ አደጋ ያደጉ ያልታም ልጆች ሱሲ ጀምራሉ። ሱሲ ጀምሩና ምን ይሆናሉ? የድሮ ሀብታሞች ልብስ ጫማ ምግብ እንጂ ገንዘብ አይሰጡ። የድሮ ሀብታም ልጅ የሚባለው ሀብቱ የሚለካው በመንደል በልብስ እንግዲህ ድሮ ልል ነው የኔንም ዘመን ማለት እና ምን ያደርጋሉ ሱስ ይጀምራሉ። ሱሱን የሚያስጀምሯቸው ብዙ ጊዜ ዳው ልጆች ናቸው። ይሄ ጫት ሲጃራ ጠላ ያስለምዷቸውና ልጆቹ የጣፈጠ ምግብ መብላት ይጀምሩት መንደር ውስጥ እየተለከን ሰከሱ ጠላ ሽልጦ ባቄላ ይባላሉ። ሱስ ታይዘዋልና እንግዲህ ከልታ ተላሳ ይዘዋ ተላካ ያርም ይመጣው። ስለዚህ አሁን የዛን ሰዓት እንደዛ ያደረ ልጆች መጠጫ ሲያጡ ምን ያረጋቸው? አሁን ስንት ጃኬት አለ? ብዙ እን ሸጣው ከዛ ጃኬት ጫማ ምናምን ያሸጣቸው የቤት ዕቃ የእናታቸው ወርቅ ምናምን ያሸጣው ምክንያቱም ቤተሰቡ ያኔ ምን አይሰጥ ገንዘብ አይሰጥ በልብስ ነው ሀብታምነት። ከዛ እንደዛ ያልታደሉ ያብታም ልጆች በዛ ሱስ ይጠመዱና የቤት ዕቃው ምን ነው መጨረሻ ሲጃራውን አባቱ ፊት ይዞት ይሄዳል ጫቱን አባቱ ፊት ያኔ አባር ያኔ በወለዱት ማፈር ወንጀል ስለነበረ በኔ ጉርምስና ዘመን ከቤት ነበር የሚባረሩ ከቤት ይባረራል እዛ ዳሃዎቹ ጋር ይመጣል ሌሎቹ መቀለብ ሲያቆጡት ያባረራል ከዛ በኋላ ወደና ተዳዳሪ ይሆናል ወይ ደግሞ ማጅራት መጪ ነው ያልታደለ ሀብታም ልጅ ከቤተ መንግስት ወጥቶ ወደና ተዳዳሪ እኛ እንደዛ ነው ስለዚህ የሚሰማ ታውት የሚባርክ መስቀል የሚፈውስ ጸበል እንደው ሀገር የምትል ምንም እንከኔ ሌላት እናት የስላሴን ቸርነት ይዘና ለቅሳል። ምክንያቱም ተወልደ ግን ምን ማለት አቃተ ተጠግቶ መጠቀም መውረስ አቃተ መውረስ ፕሮቴስታንት ዳራሂዱስ ትናንትና የጠጣው አረቄ ከሆዱ ተንጠፍጥፎ ሳይልቅ መንፈስ ቅዱስ ወላይ ብሎ እንደ ኳስ ተጫዋች ይዘል በሌለ መንፈስ በሚያሰከር መንፈስ እኛ ደግሞ እግዚአብሔርን ያህል ጌታ ገነትን ያህል ቦታ ተዘጋጅቶልን ድንግል ማርያምን ያህል እናት ይዘ እንዴት አደረ ተወይ ማክ መረረኝ ለምን እርስ በርሳችን ምን ስላላለ ስላንተ ያየ ለዚህ እኮ ነው ኳስም አይሆንልን ሩጫም ይሳካል ሩጫ ይገላል ማን ይደርስልን
ኳስ ጋገን ሲመጣ የዘንድሮ እንኳን ደህና ናቸው። የድሮ ኢትዮጵያ ብሔራዊ ቡድን ታስታውሱና ስድስት ይገባባቸውና ምን ነው ዳኛው አንድ ቀን ተሸነፍን ብሎ አያል ዳኛው ነው ጫማው ነው ሜዳው ነው ምኑ ነው ይላል። አየሩ ነው ሞቆን ነው ማሊያው ነው እንደው እንትን ካኪ አልብሳችሁ ነው ግን ተሸንፎ ይማቆማል። ዞር ብለን አጠገባችን ያለውን ሰው ማየት ከቻለን እንደኛ ለበጎ ስራ የሚተባበራል እንደኛ መልካም ልብ ያለዋል። አሜሪካ ውስጥ አሁን እንደ ብዙ ኢትዮጵያውያን ዶክተሮች አሉ የሜዲካል ሳይሆን የሪሰርቸር ዶክተሮች እንደው አሜሪካ ስለገባ ህዝብ ጥናት ቢያደርጉ የኢትዮጵያ ህዝብ ተሸክሞ የሚኖረውንና እንደዚህ ውሎ ማደር መቻሉን ለዚህ አገር ህዝብ ቢያስተዋውቁ ጠቅላላ ነጭ የኢትዮጵያን ባህል ነበር የሚወርስ አብሮ ከመብላት ጀምሮ። እውነቴን ነው ብዙ መድረክ ላይ እናገራለሁ ስናገርም አለ በድፍረት ነው የምናገረው። አራት አምስት ቤተሰብ ረድቶ በርሜት እየኖረ እኮ አራት አምስት ቤተሰብ እዚህ ለራሱ ጭም ድድ ብሎ ለሀገር ቤት ቤት በግንብ የሚያጠረዝ እኮ ጀግና ለመስጠት በሃይማኖቱ በወገኑ የማይጨክን ደግ ህዝብ ግን በተሰደደበት ምድር ላይ እርስ በርስ መታየት አቅቶት ተበትኖ የሚኖር ህዝብ እንደመረረው እንደከፋው የሚሞት ህዝብ ቁመቱን ማንም የማይወድለት ሬሳውን ግን የሚያሳምርለት የሞላለት ህዝብ የማናቀው ስንት ሬሳ ሸኝተን የሰባት ሺህ ብር ሳጥን የተገዘ ለአውሮፕላን ስንት ነው የከፈለው ለሬሳ? አቤ 10 ሺህ ዶላር ተመልከቱ። በቁሙ እኮ ይሄን የፈለገው $200 እኮ ይሆነ ያ ሰው በቁሙ የፈለገው የነበረ ይሄ የሚመጣው ምን ካለ ማድረግ ነው ካለ መታየት የተነሳ እና አባት እግዚአብሔር ሰጥቷቸዋል ይሄንን ቦታ ሰጥቷቸዋል። አሁን ደግሞ ኳስ ሜዳ ሊሰጣችሁ ነው እንደምታደርጉት መዳን ያለም እዛም ላይ እንግዲህ ለብቻ እንዳትሮጥ ያየሁት በቪዲዮ ላይ ኳስ ሜዳ ነው ኳስ ሜዳ ነው። ስለዚህ ሩጫ ሜዳ ይሉ የሩጫ ሜዳ እንዳያሰሩ ካሰሩ ለብቻው ነው ሁሉ የሚሮጥ የምን ሜዳ ነው ያለው። ስለዚህ ኳስ ደግሞ ለስንት ነው በህብረት እዛም አገባን እዚህም አገባን ለኛው ነው ጥቅም እግዚአብሔር እግዚአብሔርን ማግኘት ትፈልጋላችሁ በረከትን ፈልግ ከሆነ ይሄንን እናድርግ። ቤት ስትገቡ ይሄን የቤት ስራ ይዛችሁ ሂዱ። እግዚአብሔርን የምትወዱ ሰዎች እስቲ እግዚአብሔርን እንወዳለን በሉ። አይሰማ እሺ። እንግዲያውስ ከወደዳችሁ እንዲያድር አንደኛ ዮሐንስ ምዕራፍ 2 ቁጥር 9 በብርሃን አለው የሚል ወንድሙን የሚጠላ እስካሁን በጨለማ አለ። ወንድሙን የሚወድ በብርሃን ይኖራል። ወንድሙን ማሰናከያ የለበትም። ወንድሙን የሚጠላ ግን በጨለማ አለ። በጨለማ የሚመላለስ የሚሄድበትን አያውቅም፣ ጨለማው አይኖቹን አሳውሮታል። ይሄ ማለት ምን ማለት ነው? ሌላ ቦታ ሲተረጉመው ምዕራፍ 4 ቁጥር 19 ላይ እግዚአብሔር አስቀድሞ ወዶናልና እኛ እንወደዋለን። ማንም እግዚአብሔርን ወዳለው እያለ ወንድሙን ቢጠላ ሐሰተኛ ነው። ለምን? ያየውን ወንድሙን የማይወድ ያላየውን እግዚአብሔርን እንዴት ሊወድ? ያየውን ማንም ወንድሙን የማይወድ ያላየውን እግዚአብሔር እንዴት ሊወድ ይችላል? እግዚአብሔርን የሚወድ ወንድሙን ደግሞ እንዲወድ ይቺ ትእዛዝ ከርሱ አለች። ይቺ ትእዛዝ ከማናት? እኔን ወዳለው የሚለው የሚያየውን ወንድሙን ምን ማለት አለበት? ለምን ይሄን የነገረኝ ሰው እንደው መንፈስ ቅዱስ ያለ ለምን ኢየሱስ ክርስቶስ ተወልዷል አልተወለደ? ኢየሱስ ክርስቶስ ተጠምቋል አልተጠመቀ? ኢየሱስ ክርስቶስ ሞቷል አልሞተ? ተነስቷል አልተነሳ? አረጓል አላረገ? ስለዚህ ምን ቀረ?
ቤተ ክርስቲያን ምንድን ነው የምታምነው? ኢየሱስ ክርስቶስን ዳግም ምጽአት ምን ተጠብቆ አሁን እሱን ያ ምጽአት ደግሞ ቀኝና ግራ አለው ይለው ቀኝና ግራው የሚወሰነው እርስ በርስ በመታየትና ባለመታየት ጉዳይ የሚወሰነው በምንድን ነው? እርስ በርስ በመታየትና ባለመታየት ጉዳይ። አሁን ዮሐንስ ወንጌላዊው የዘገው ምን ብሎ ነው? የሚያየው ወንድሙን ያልወደደ ያላየውን እግዚአብሔር ሊወድ አይችልም። ለምን ሲባል እዛ የምናየው እህት ውስጥ የምናያት እህት ውስጥ የምናየው ወንድም ውስጥ ማን አለ? እግዚአብሔር። የማቴዎስ ወንጌል ምዕራፍ 25 ቁጥር 34 እንዲህ ንጉሱ በቀኙ ያሉትን እንዲላቸዋል እናንተ አባቴ ብሩካን ነው ዓለም ከተፈጠረ ጊዜ ተዘጋጀላችሁን መንግስቱ ራሱ ተርቤ አብልታችሁኛልና ተጠምቼ አጠጥታችሁኛል እንግዳውኝ ተቀብላችሁኛል ታርዤ አልብሳችሁኛል ታምሜ ጠይቃችሁኛል ታስሬ ወደኔ መጣችኋልና ጻድቃን መልሰው መቼ ይኑላ መቼ ያደረግነው የታግኝተን ሲሉት ከነዚህ ከታናናሾቹ ከነዚህ ለአንዱ ያረጋችሁት ለማን እንደሆነ ነው ለማን ለኔ ስለዚህ አሁንኛ እርስ በርሳችን የምንጠያየው ምን ለማድረግ ነው ወንድማችን ውስጥ እግዚአብሔር ስላለ ወንድማችን ውስጥ ያለውን እህታችን ውስጥ ያለውን እግዚአብሔርን ምን ለማለት ነው ለማግኘት ተረዋላ አሁን እዚህ ውስጥ ያለ ሰው ያላየነው ሰው አለ ግን ሁሌ የምናየው ፊቱን የምናቀው ውስጡን የምናቀው ሰው ስንት አሜሪካ እኮ ለምንን ካሉ ገዳም አንድ አፓርትመንት ውስጥ ደርታችሁ በሩ ከዘጋችሁት በኋላ ጥሬ ብትበሉ መሬት ብትተኙ ማን ያውቃል? ክንፍ ማውጣት አይቻልም? ሞቶም ለመገኘት ያው ነው። ምክንያቱም የብቸኝነት ሀገር የሚያለያይ የሚያራርቅ የሚያጠፋፋ ሀገር እኛ ደግሞ ይሄንን ሰብረን ማድረግ አለብን ማግኘት አለብን እርስ በርሳችን ለፍቅርና ለመልካም ስራ መነቃቃት አለብን ከነቃን አይቀር ለፍቅር ከነቃን አይቀር ለመልካም ስራ ከነቃን አይቀር ለበጎ ስራ ከነቃን አይቀር ታሪክ ጥሎ ለማለፍ ምክንያቱም ለኛ ማን አለል እግዚአብሔር ልብ በሉ ወደኋላ ተመልሰን ህይወታችንን ብናየው አንድ ነገር አለ እኛ የጠየቅነው እንኳን ባይፈጸም እሱ እግዚአብሔር ያለው ሆኖ እየኖርን እሱ ያለው ይሆነ ይኖርን ያጎደለዋል እኛ እኮ የጠየቀነው ስተት ሊሆን ይችላል ስተት ጠይቀነው ትክክለኛውን ያደረጋ ኖሮን እንደገና ደግሞ የጠየቀነውን ብቻ ሳይሆን ያልጠየቀነውን አድርጓል የጠየቀነውን ሁሉ አድርጓል ይሄንን ካስተዋወስን ስንነቃ በተስፋ ነው በለው ጣጣ ተኛው ተነሳው ህይወቴስ እዚህ ያሉት ማህምኑት ከህይወታቸው ውስጥ ምን እንደማያጎሉ ታቃላችሁ ቮለንቲየር የሚባል ነገር ቢሞት ያንዳንዱን ሰው እንደው ጉግልም ላይ ገብታችሁ ጠይቁ ቮለንቲየር እንዴት አንዳንዴ እንደ ስራ ቅጥር አይገኝ የሆነ ቦታ ሄዳችሁ እኔ ቮለንቲየር አይ ከበቂ በላል ህፃናቱን ሲያሳድጓቸው ያንን ያስደረጉን ሰው ነፃ ፈቃዱን ተጠቅሞ ትንሽ ማይሌጅ መሄድ አለበት ለምን ስራ ለፍቅርና ለመልካም ስራ ፍቅርና መልካም ስራ ለመስራት ሰዎችን ማየት መቻል አለብን ሰው ያላየ ሰው ምን እንደሚገጥመው አይተን እንጠቅልን የሉቃስ ወንጌል ላይ ሁላችሁም ሂዱስ የሉቃስ ወንጌል ምዕራፍ 16 ቁጥር 19 ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበር እለተለት እየተመቸው በደስታ ይኖር ነበር አላዛር የሚባል አንድ ድሃ በቁስል ተወርሶ በደጅ ተኝቶ ነበር ከባለጠጋው ማዕድ ከሚወድቀው ፍርፋሪ ሊጠግብ ይመኝ ነበር ውሾች እንኳን መጥተው ቁስሎቹን ይልሱ ነበር ድሃው ሞተ መላእክት ወደ አብርሃም ቅፍ ወሰዱት ባለጠጋው ደግሞ ሞተና ተቀበረ በሲኦል በስቃይ ሳለ አሻቅቦ አብርሃምን በሩቅ አየ
አላዛርን በሩቅ አለ በአብርሃም ምድር ላይ ጠጥቷል ሰማይ ራቡ ምድር ላይ ጠጥቷል ሰማይ ግን ውሃ ተጠማና አብርሃም አባት ሆይ አለ አቤት አላዛርን ላክልኝና እባክህ ጣቱን በቃፍኩ አይደለም ጣቱን ነክሮ ምላሴን ምን ይበልልኝ ያረሰልኝ ማን ነው አላዛር አለው አብርሃም ማን ነው አላዛር እባክህ ያለው ትጠውቃላችሁ አው የት መሬት አይታው የነበረው የመሬት ይያለ አይ ያንየማ ደሃ ነው አላየውት ውሾች አይተውታል ቁስሉን ለሰውለታል አንተ ግን ምን አደረካል አላየውት ፍቅር ሰጠው አልሰጠው ፍርፋሪን ሰጠው አልሰጠው እንግዲህ ገደሉን እንዴ ለለፍና ለላክል ወዳንተ ባንተና በሱ ማካከል ገደል አለ ገደሉ ምንድነው የመተያያው ዘመን ምን ብሏል አንቀቶ አሁን ማይታጭ አንተ ልታየው ትችላለህ መሬት ይያለ አላየኸው እሱ ግን አይቷል አሁን ደግሞ መሬት ይያለ ያላየኸው ሰው አሁን እዚህ ይያለ ሊያይ አይችልም ተረኛ ነው እሱ አሁን ማየት አይችልም እሺ በቃ እኔ ይቀርብኝ እኔስ በእስራኤል ልቀጣ ለወንድሞቼ ወረድላቸዋል አይ ወደ ምድርም ይወርድበትን ስራ ምን ብሏል ጨርሷል አሁን በቅፍ በአብርሃም ቅፍ ሲጽናና አየዋል ለሁሉ ምን አለው ይዛሉ እኛ ላላየናቸው ሰዎች እግዚአብሔር ራሱ ጊዜ ሳይሰራላቸው በፊት የሚያያቸው ሳይልክላቸው በፊት እኛ ፊት የመጣውን በረከት ይዘን እንድንሄድ አምላከ ቅዱሳን ይርዳን ምንነቀው ለምንድን ነው ለፍቅርና ለመልካም ስራ እንነቃለን ፍቅርና መልካም ስራ ለመስጠት ደግሞ እርስ በርስ እንተያያለን ዛሬ እርስ በርስ ተያይተን ነገ እርስ በርስ ተያይተን በእግዚአብሔር ፊት እግዚአብሔር የሚከብርበትን መቅደስ ሰርተን እሱን እንደገና ለማክበር እንደገና ለመቀደስ ለመቀደስ ያብቃን እግዚአብሔር አምላክ ከማንችለው ነገር ይሰውረን ከምንፈራው ነገር ጠብቆ የቀረ ዘመናችንን የሰላምና የእውነት ያድርግልን በስብሐት ለእግዚአብሔር